አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም እዝነቸር ርድየት ምንጊዜም ከእናንተ ጋር ይሁን። ዛሬም በድጋሚ ብቅ ብያለው። እንግዲህ ማሻላ ረመዳን እንዴት ነው? የበረታችሁ ነው? እኛ ጋም አልሐምዱሊላህ የበረታን ነው። ዛሬ እንግዲህ እኛ ጋር አምስተኛ ቀን የጾምን ነው። ወደ ፍጣር አንድ ሰዓት ይቀረናል ብኢዝኒላህ ተዓላ። እናንተ ጋርስ እንዴት ናችሁ? ሰላም ናችሁ? ሁሉ አማን ነው? ማሻላ ዛሬ እንግዲህ አንድ ቪዲዮ ይዤ መጥቻለሁ። ይህም ቪዲዮ አንድ ጓደኛ ይልኮልኝ። ይህ ቪዲዮ ካየሁ በኋላ ብዙ ነገር እንዳስብና በጣም ውስጤን የነካው ቪዲዮ ነው። እንሻላ ቪዲዮን አብረን ሁላችን እናየዋለን። በመቀጠል ወላ ይህን ቪዲዮ ካየሁት በኋላ እኔ ራሴ አንዳንድ ነገር እንዳስብ አድርግቶኝ እዚሁ መስጂድ እኛ ጋር ማሻላ መስጂዶች ክፍት ናቸው። እንደፈለግ እንሰግዳለን፣ እንደፈለግ ተራዊ እንሰግዳለን። ግን አንዳንድ ሀገሮች ላይ በጣም ችግር ላይ ነው ያሉት። አሁን በመጀመሪያ እንሻአላህ ቪዲዮን አይተን ከዛ ተመልሰን እንመጣለን። ቪዲዮን እንየው። እንግዲህ እዚህ ጋር እንዴ ላቁመውና ቪዲዮ እዚች ጋ ወላሂ የሚገርመው ነገር ሙስሊም ሀገር ላይ መስጂድ ተዘግቶ መስገድ ሲከለከሉ፣ እኛ ያለንበት የካፍር ሀገር ላይ መስጂዶች ክፍት ሆነው በፈለግን ሰዓት አምስት ወቅት ሰግደን ተራዊ እየሰገድን፣ እነዚህ ግን በሙስሊም ሀገር ተከልክለው የአላህ ቤት እንከልክናችሁ እንዴት ይከለክላል? የአላህን በር ቤት እንዴት ይዘጋል? እያሉ እየጮሁ አመመላህ ነገኛ እንጠይቃችኋለን የውመል ቂያማ ነው የሚሉት እነዚህ ሰውዬ መሬት ላይ ቁጭ አሉት። እንደምታያቸው ቪዲዮ ላይ በጣም ነው የሚያሳዝነው። እና በሙስሊም ሀገር ፖሊስ መጥቶ የሚሰግዱት ሰገሮች ውጡ ብሎ አስወጥቶ በሩን ሲዘጋባቸው እና በጣም ነው የሚያሳዝነው። የሚናገሩት ቃላት ኃይለኛ ቃላት ነው። የውመል ቂያማ አመመላህ ነው የምጠይቃችሁ እያሉ ነው እነዚህ ሰውዬ የሚናገሩት። እኛ የአላህ ህግ ነው እንጂ የሰውን ህግ ቦታ አንሰጥም እያሉ በጣም ያሳዝናል። ቪዲዮን ተከታተሉት። الرخصة ما كاينش رخصة، حنا عندنا الرخصة كتاب الله وسنة رسول الله صلى الله عليه وسلم. إذا كنتم مسلمين ولا ما كنتوش مسلمين، راه الدستور كيضمن حق العبادة، بيوت الله، راه القوانين كتجرم، كل واحد كيرغب أو اللي كيمدح شي واحد بالعبادة، كل واحد. يا يسوي يوطن، إنيا يا كلي كلي نقص يا كلي كلي تنادى لهم، إنيا يا الله هجنوا. ምናከብረው እናንተም ትጠይቁበታላችሁ እያሉ ፖሊሶቹን እንደዚህ ይላችኋል ሸፉ ማለት ነው። በጣም ያሳዝናል። በጣም አልኪ ሸፍ ሲፋይ ይምላ ሺ ወህል ምን ኢባደቱላህ فهو مجرم بالقانون الوضعي اما عند الله عز وجل فهو ظالم وما نظلم ممن منع مساجد الله اكبر فيها اظلم قمه ديال الظلم والقمه ديال الفساد والقمه ديال الالحاد ان تحول بين عباد الله باش يعبدوا الله سبحانه وتعالى. عندك صحابك يوم القيامة توقف أمام الله وتقول له راه عندي الرئيس ولا لا؟ ما كانش رئيس ولا مرؤوس أمام الله سبحانه وتعالى. كلكم مسؤولين أمام الله عز وجل. كلكم كتقولوا إن أطعنا سادتنا وكبراءنا فأضلونا السبيلة. حسبنا الله ونعم الوكيل. حسبنا الله ونعم الوكيل. يا ولو زودتم. أنا إنجلي በጣም የሚያሳዝን ነገር ነው። በጣም ያሳዝናል። እኛ ያለንበት ሀገር የካፍር ሀገር ሆኖ ፈቅደውልን አምስት ወቅት ሰላታችን መስጂድ እየሰገድን ተራሁ እየሰገድን ገብተን ተራዊ ሰግደን እንወጣለን። እነሱ ግን ያሉበት የሙስሊም ሀገር ሆኖ ሰላት ሲከለከሉ አያሳዝንም? ሀባይቢ በጣም ነው የሚያሳዝነው። እና ያለን ወላሂ አንዳንዴ በጣም አላህ ምስጋና ይገባው። እኔ አንድ ነገር ልንገራችሁ። ዛሬ ይሄን ቪዲዮ ካየሁ በኋላ እዚሁ እኔ አጠገቤ መስጂድ አለ። ለብዙ ዓመት እዛ መስጂድ ሰግዳለሁ። ብዙ ጓደኞች አሉ።
ብዙም ወዳቸው ግን ካንዳን ሰዎች ጋር ባቂዳ እንለያያለን አንስማማ ባንድ ሰው ምክንያት እኔ እዛ መስጂድ ሜላቁም የነበረ والله لازم በጣም ወዳቸው ኢማሙ ይወደኛል ሁሉ ወዳቸዋል ግን ሌላ መስጂድ ይርኩ ነበር መስግደው ለምን ባቂዳ ካንዳን ሰው ጋር ተከራከራል ያ ሰው ደሞ ሁሌ በቃ እና ሱብሃንአላህ ከዛ አሰብኩትና እንዴ አላህ ይሄና መሌላ ሀገር ሰጥቶኛ ቤታችን አጠገብ ይያለ ላንድ ሰው ብዬ ከዛ በኋላ አሰብን ቀይሪ والله لازم يا جماعه ዛሬ ፈጅር ላይ እዛ መስጂድ ይጄ ልክ ስገባ ምን ማቃቸው ጓደኞቼ ቁጭ ብለው ከፈጅር ሰላት በፊት እንሽ ሙሐድራው ኡስታዙ ኢማሙ አርግቶ ቁጭ ብዬ ከነሱ ጋር ስማ ስገባ والله اهلا مبارك اشتقنا لك والله وحشناك ያሉ በቃ ውስጤ እንዴት እንባይን ሁሉ ይመጣ ሱብሃንአላህ ከዛ ልክ ሙሐድራትንሽ ፈጅር ግማሽ ሰዓት ሲቀረው ሙሐድራ ይሰጣል ኢማሙ እና والله لازم በጣም ነው ውስጤ ነከኝ مبارك من زمان ما سمعنا صوتك ارفع الاذان علي والله يا شيخ المره الجاي لان اذان بن من كويتنا دمصن كسمى سيلي بميقتلوا ان شاء الله اماماتين سلو والله حكمت عليك المحكمه انك ترفع الاذان علي بقى انيا فردنا لانت زاري اذان تن دمصن بتسمى نفلقالن بلوي والله بذا وقت ني اذان سل وسطي يتسمى لاند سو بيي ከዛ ከካሶ ጋር አቂዳ ከእስልምናንስ ማማ ባንዳን ነገር ስለማንስ ማማ ቢይ እነዚህ የሚወዱኝ ጓደኞቼ ኢማሙን ሁሉ ያቦታ ጥለን እንሄዳለን ስለዚህ አንዳንዴ والله الله يسጠን ኒዓማ እና ነው ሌሎች ወንድሞቻችን መስጊድ እየፈለጉ ሌላ ሀገር ላይ መስጊድ መግባት አይችሉም ፖሊስ መጥቶ መስጊድ ያሽግባቸዋል እኛ ግን አንዳንዳችን በአቂዳ በቶሎ በትላየ ነገር ተላይተን የለይ ተላየ ሐሳብ አስተያየት ኑሮን መስጊድ መሄድ አንዛ መስጊድ አንሄድም አንሰግድም እኔ በጣም ነው ይሄን ከዚህ ነገር የተማርኩት ይሄን ቪዲዮ በማይ ተምሬያለሁ እናንተም እንደዚህ አይነት ወንድሞች ካላችሁ በዚህ አይነት ነገር ረስታችሁት ወደ አላህ ቤት እንሂድ ያ አላህ ቤት እኛን ገብተን ኢባዳ ካላረግን ማን ይሄዳል እና አልহামዱሊላህ እኛም በሲዲ ይሄድን ተራውን ሰጣለን ስንት ኢባዳ እናረጋለን والله አንድ ጓደኛዬ ጋር እንደም سنጻጻፍ ሲነግረኝ እኛ ለልበት አገር ባህር ላይ አለኝ የ ኮሮና ክትባት ካልተከተብ ተራው መስገዳችንም ሲለኝ በጣም ነው ገረመኝ የኮሮና ክትባት ካልተከተበ ሰው መስጂድ ገብቶ ተራው መስገድ አይችልም ውጭ ነው መስገደው ደሞ አለኝ ያላህ ነገር ረህመቱ ሆኖ ሌላ ጊዜ ሙቀት ነበር የሚሆነው በአሁን ሰዓት ላይ ውጭ ላይ ትንሽ ወይዘሩን ቀስቀስ አድርገው ነውና እና ክትባት ካልተከተብክ ብለው የሙስሊም ሀገር ላይ መስጂድ ገብቶ መስገድ አይችልም ሰውን ከልክሏል እንዳይሰግድ አንዳንድ ሀገሮች ላይ እንደምታዩት ደግሞ ከነጭራሹ እንዳይሰግድ ሰው ከልክሏል ማለት ነው እና ሀባይቢ በጣም አንዳንዴኛ እርስ በርሳችን በተለያየ ነገር የተለያየ ሐሳብ አስተያየት ሊኖር ይችላል በዛ መንከናት ግን አንድ መስጂድ ነው ያለደም እሱ እንደዚህ ነው ይያልን አሁን ደግሞ እንደምታዩት ነው በየቦታው ፍትና ነው እንደዚህ መስጂድ ይዳቹ አትስገዱ እንደዚህ ማበራት ማለትም ተጀምሯል እና ስለዚህ ለዚህ አይነት ቦታ ነገር መስጠት አንችልምኛ በተለያየ ነገር ላይ የተለያየ ሐሳብ አስተያየት ሊኖር ይችላል በዛ ግን አራስተን ገብታችን ሰላታችን ሰግደን ኢባዳችን አግተን ያላህ ቤት ብንወጣ ይሻላል ነው ማለት እና እኛ ጋር እንግዲህ ተራው ሲሰገድ ትንሽ አጠብ ያለች ቪዲዮ አለች ኢንሻአላህ ኢማማችን እዛ ሲያሰግድ ትንሽ መስጂድ ሌላ ነው ትልቅ መስጂድ ማለ ኢንሻአላህ ነው የተለያየ መሳጅዶች እኛ ጋር ጀርመን ሀገር ቆንጆ መስጂዶች ኮይቶች የሰበት መስጂዶች አሉ በጣም ያምር መስጂድ ኢንሻአላህ እነሱ መስጂዶችን እየሄድኩኝ እየቀረስኩኝ ለእናንተ ላቀርብላችሁ ኢንሻአላህ በአላህ ፍቃድ እሞክራለሁ ስለዚህ ዛሬ ኢንሻአላህ ይዤላችሁ የመጣሁት ይሄ ቪዲዮ ይመስል ነበር በኢባዳ ፈርቱ እንጠንክር በዱዓ ትርሱን ለቻናላችን ደሞ አዲስ ይሆናችሁ ካላችሁ ኢንሻአላህ ቻናሉ ቤተሰብ ሁኑ ከታቻለው እንደውል ተጫኑ አሁን ኢንሻአላህ የተራህን ዳዋ ሲደረግ ኢማሞችን ዳዋስ የተራህስ ከተሰግዶ ይተሰግዶ ዳዋስ ያርክ ትንሽ አጠር ያለች ቪዲዮት ናት እሷን ተመልክቷት ጀዛኩም الله خير السلام عليكم ورحمه الله وبركاته عليه انه لا يذل من واليت ولا يعز من عاديت
تباركت ربنا وتعاليت. اللهم صل على محمد في الأولين وصل على محمد في الآخرين وصل على محمد في الملأ الأعلى إلى يوم الدين. اللهم إنك عفو تحب العفو فاعف عنا. اللهم ارفع عنا هذا الوباء. اللهم ارفعه عنا قريبا غير بعيد. يا أرحم الراحمين ويا رب العالمين انك على كل شيء قدير. اللهم اشف مرضانا. اللهم اشف مرضانا. اللهم اشف مرضانا ومرضى المسلمين اجمعين. اللهم عاف مبتلانا يا أرحم الراحمين ويا رب العالمين. اللهم اغفر لنا وارحمنا. اللهم اغفر لنا وارحمنا. اللهم اغفر لنا وارحمنا. ارحم والدينا ارحم موتانا ارحم جميع المسلمين والمسلمات المؤمنين والمؤمنات الاحياء منهم والاموات انك سميع قريب مجيب الدعوات يا رب العالمين انك على كل شيء قدير. وسلم اللهم وسلم على سيدنا محمد وعلى آله وصحبه وسلم تسليما. اللهم الله الله أكبر. الله أكبر. السلام عليكم ورحمة الله. السلام.